መጽሐፍ ቅዱሳችሁን ያዛችሁ ሰዎች አንደኛ ተሰሎንቄ ምዕራፍ 3ን ነው የምንከፈለው ዛሬ። እሱን ነው እንደ ጌታ ፈቃድ ፈረጋ ባለ መንፈስ ትምህርት ስለሆነ እሱን ሐሳብ ለማየት እንሞክራለን። ኢየሱስ ስሙ ይባረክ። ኢየሱስ ክብር ነው። አሜን። ደሳለኝ እኔ እንደዚህ ሰዎች አንቺ ደሳለኝ አስቲ መስራያ ዝግ አንድ ዜማ ላጎሩ እኔ ላንጎራጉር ነው ይቀርላቸዋል። በቃ እስቲ ናን መሰረው እስቲ ጉባኤው በትህትና እንዲቆም ጠይቃለሁ። ሰርግ ዝም ብሎ ስለሌለ እና ዜማ አለ ስሙ ብሩክ ይሁን። እግዚአብሔር ባርኩት ጌታ ሆይ ደስ አሰኝተናል። እነቢኒ ስላደረከው ደስ ብሎናል ብለን ስለነሱ እግዚአብሔር ያመስግን። ሁሉም ሰው በቃ ያንድ ብልት መክበር ደስ ሲል ስለነሱ ስላደረከው እግዚአብሔር ተመስገን። ሲወጣችሁ ማሱ ይናቱ ሁሉም ሰው ንሳኝ ይጠይቃለሁ ጋብዛለሁ። አመስግኑት እግዚአብሔርን ጌታ ሆይ መገኘት በመካከላችን ስላለ ተባረክ ኢየሱስ መንፈስ በዚህ ስላለ ስራ ስለጀመርክ እኔ ጌታ ስራ ስለጀመርክ ሃሌሉያ። እግዚአብሔር መንፈስ እግዚአብሔር መንፈስ በጉባኤያችን ላይ በኃይል እየጨመረ እየጨመረ እየመጣ ነው እየጨመረ እየጨመረ። ወንድሞቼና እህቶች አስደናቂ ነገር ከዚህ ጉባኤ ታያላችሁ። እግዚአብሔር ነው አስደናቂ ነገር በቀርበ ታያላችሁ ከዚህ ጉባኤ ባንቺ በኩል ባንተ በኩል። ስለዚህ እዚህ ቤት ሰው መጥቶ ተፈቶ ይወጣል። እዚህ ቤት ሰው መጥቶ ከዚህ ቀን ጀምሮ አባቶ መልሶ ጌታው ቀንበር ተሸክሞ አይወጣ። አሜን። በኢየሱስም ተናገረን አይወጣ። አቤቱ የቃል ኪዳን አምላክ አይወጣ። አሜን። እናመሰግናለን። አሜን። እስታዝ ለሰጠን ተመስገን። እስቲ ለታ ጭብጨባ ሰጠን። አንያት ሰለንቄ ምዕራፍ 3 ቁጥር 1 ሲጀምር ስለዚህ ወደፊት እንታገዘን ባልተቻለን ጊዜ በአቴና ልብቻችን ልንቀር በጎ ፈቃዳችን ሆነ ብሎ ነው የሚጀምረው። በደንብ አስተምራችሁ ስሚት ወደ ኋላ ምን ያስፈልገኝ ይችላል በመልእክት ውስጥ ለምልክት እንድትይዙት። በዚህ ክፍል ላይ ጳውሎስና ጓደኞቹ በተሰሎንቄ የሰሩት ስራ ምን ሆነ ብለው ማሰብ እየጀመሩ ነው። አቴና ሆነው እንደምናስተውሰው ጳውሎስ በሐዋርያ ሥራ ምዕራፍ 16 ላይ ተደብድበው በፊልጵስዩስ በእስር ቤት ተጥለው በነበረ ጊዜ እግዚአብሔር ክብር መጥቶ ከተፈቱ በኋላ ምዕራፍ 17 ቁጥር 1 ሲጀምር የሚለው ወደ ተሰሎንቄ እንደገቡ ነው እግዚአብሔር ቃል የሚናገረው። በተሰሎንቄ 3 ሰንበት ከቆየ በኋላ ወንበዴና ወስላቶች ሊገሉ ሲፈክሩ አምልጦ ወዴት ገባ ይላል? ወደ ቤሪያ እንደገባ እግዚአብሔር ቃል ይነገራል። በቤሪያ ያለ እነኚህ አሁን ማመጸኛ ሰዎች ቤሪያ ድረስ ተከትለው ሲመጡ አምልጧቸው ጳውሎስ ወደ አቴና እንደሄደ ዘሐዋርያ ሥራ ምዕራፍ 17 ላይ ይናገራል። እንግዲህ በዚህ በሶስት ሳምንት ውስጥ ጌታን የተቀበሉ ሰዎች ነበሩ። እነሱን ጥሏቸው ነው ጳውሎስ ወደዛ ይሄደው። ወንድሞቼ እንዳካፈሉን ባለፉት ሁለቱ ምዕራፎች ምዕራፍ 1 እና ምዕራፍ 2 ላይ በተሰሎንቄ ያለችው ቤተክርስቲያን እንዴት እንደተወለደች እንዴት ደግሞ እንዳደገች ባለፈው ሳምንት ደግሞ እንዴት እግዚአብሔር እንደ እናት እንደ አባት አድርጎ ጳውሎስ እንዳሳደጋቸው ጉሌ በጣም በጥልቅ ሲያስተምረን ነበር ባለፈው ሳምንት። አሁን ለዚህ ነው እንግዲህ ወደ ምዕራፍ 3 ስንመጣ እንደዚህ የደከሙባት ቤተክርስቲያን የተደበደቡባት ቤተክርስቲያን እንደዚህ የለፉባት ብዙ ያዩባት ቤተክርስቲያን እጣ ፈንታዋ የሚ
የሚወድቀው በጳውሎስና በጢሞቴዎስ እጅ ላይ ነው። ስለዚህ አሁን በአይን እንዲጠነክሩ እንዲቆሙ አልፈው እንዲሄዱ ይፈልጋልና ጳውሎስ በተሰሎንቄ ሰዎች ሐሳብ ገብቶት በአቴና ሆነን ማሰብ ጀመር ይላል። ለምን መጽናት ያስፈልጋቸዋል? የሰንሰለት ተማሪዎች በተሰሎንቄ መጽሐፍ ውስጥ መጽናት በጣም አንገብጋቢ ጉዳይ ነው። እንኳን በእነሱ አይደለም በእኛም እንኳን በዚህ ዘመን ወሳኝ ነገር ነው። ምን መጽናት? መጽናት የማያስችሉ ብዙ ነገሮች ስላሉ፣ ስለዚህ በዚህ አይነት አስቸጋሪ ሁኔታዎች ውስጥ ላሉት ለተሰሎንቄ ሰዎች መጽናት ያስፈልጋቸዋልና እዚሁ አንደኛ ተሰሎንቄ 3:8 ላይ እናንተ በጌታ ጸንታችሁ ብትቆሙ አሁን በሕይወት እንኖራለን ይላል። እንግዲህ ባለፈው ሳምንት ወንድሜ ጉሌ በምዕራፍ 2 ሲያስተምረን ከ17 ጀምሮ የተሰሎንቄን አማኞች ለማየት ጥረት እንዳደረገ ከልባቸው የማይወጡ አማኞች እንደሆኑ በጣም እንደሚወዷቸው ናፍቆታቸውን ይገልጥላቸዋል። ጭራሽ ወደ ቁጥር 19 ላይ ወደ እናንተ ልንመጣ ወደን ነበረ። እኔ ጳውሎስ አንድ ጊዜ ይቻለም ሁለት ጊዜ ልመጣ ፈልጌ ነበር፣ ሰይጣን ግን ምን አርገኝ አዘገየኝ ይላል። ግን እኔ አዋላቸው ያለፈው ሳምንት ለማስበው አሁን ጌታችን ኢየሱስ ሲመጣ በእርሱ ፊት ተስፋችን ወይም ደስታችን ወይም አክሊላችን ማን ነው? እናንተ አይደላችሁ? ምን እናንተ ክብራችን ደስታችን ናችሁ። የአገልጋይ ክብሩ አሁን በዚህ ምድር ላይ የምናየው እሱ አይደለም። የአገልጋይ ክብሩ እሱ፣ የአገልጋይ ክብሩ ህዝቡ ነው። አሜን። አምጥስቲ የኔ ክብሬ ምንድን ነው? ምንድን ነው ቢጨመርልኝ ብትሉ ሁሉንም እዚህ ውጥየው የሚሄደ ነው። የኔ ክብሬ እናንተ ናቸው። አገልጋይ ሊጠፋበት የማይገባው እነ ጳውሎስ ያስተባሩ ይሄ ነው። ክብራችን ናችሁ፣ ደስታችን ናችሁ፣ ትምክታችን ናችሁ። ስለዚህ ጳውሎስ በዚህ በተሰሎንቄ 3 ላይ ጥሏቸው እንደወጣ ስለነገረ ምዕራፍ 3 ላይ ቁጭ ብሎ በዛ በአቴና ሐሳብ ገባው። ሐሳብ ገባው ጳውሎስ እንደዛ ዋጋ ከፍየላቸው እንደዛ ለክሜላቸው እዚህ ምዕራፍ 3 ቁጥር 1 ስለዚህ ወደፊት እንታገዘን ባልተቻለ ጊዜ በታበሰልቻው ዛሬ መነገራችሁ ከዚህ ጋር ተያያለ ነገር። እንግዲህ ጳውሎስ ጥሏቸው የወጣውን እነኚህ ቅዱሳን በአቴና ሆኖ ሲያስበው ከነ ጢሞቴዎስ ጋርና ከሲላስ ጋር ነገሩ እንዴት አድርገን ነው ጥለናቸው የምንሄደው ብሎ በጳውሎስ ሕይወት ውስጥ 3 ነገሮችን በጥቂት ደቂቃዎች ውስጥ ለመናገር ሞክራለሁ። 3 ነገሮች። የመጀመሪያው ጳውሎስ ምንድን ያደረገው ብንል የጳውሎስ የፍቅር እርምጃ የሚል ሐሳብ ነገራቸው። ጳውሎስ በአቴና ሆኖ ምን አደረገ? ጥሏቸው የሄደውን እነኝን አዲስ አማኞች ምን አደረጋቸው ብንል የጳውሎስ የፍቅር እርምጃ ነው። ከቁጥር 2 ጀምራችሁ ትመለከታላችሁ። ባጭሩ ጢሞቴዎስን ላከላቸው። ከቁጥር 1 እስከ 5 ታዩታላችሁ። ማን ላከ? በእምነታቸው እንዲያጸናችሁና እንዲያበረታችሁ ወንድማችንን በክርስቶስ ወንጌል ሥራ ከእኛ ጋር የእግዚአብሔር አገልጋይ የሆነውን ጢሞቴዎስን ልከንላችኋል ይላቸዋል። በደምብ ስሙኛው። እስቲ አስቡት ይህንን የፍቅር እርምጃ። ጳውሎስ ይህንን ትልቅ ኃላፊነት መስዋዕትነትን የሚጠይቅ እርምጃ አደረገ። ጢሞቴዎስም ይህንን ኃላፊነት ተቀበለ። ከተማዋ በታላቅ ተቃውሞ ውስጥ ነው ያለችው። ጳውሎስን ሊገሉት ነበረ። አመንጧቸው ነው ቤሪያ ከቤሪያ አልፎ ወደ አቴንስ የገባው። ቢያገኙት ይገሉታል። ብጭቅጭቅ ነው የሚያደርጉት ጳውሎስን። አሁን ደግሞ ጳውሎስ ለእነኚህ ሰዎች ያለው የፍቅር እርምጃ ምንድን ነው ብትሉ ልጁን ጢሞቴዎስን ወደዚህ የሞት ቀጠና ላከው። የፍቅሩ ልክ ያስገርማል። የእውነተኛ አባት ልብ በእውነት አለው ጳውሎስ። ጳውሎስ እውነትም እውነተኛ እናት ነው።
ይስሐቅን ለመስዋዕትነት እንዲታዘዝ ይዞት እንደሄደ አሁን ደግሞ ጳውሎስ ጢሞቴዎስን አዘዘው እሱም ታዘዘ። እኔ እንደዚህ አሰብኩኝ በዚህ ዘመን ጳውሎስ ጢሞቴዎስን የተላከው ብትሉኝ ሲሪያ ወይ ባግዳድ በጣም ጭካኔና በጣም ሰቃጭ ሆነ ግፍ ወደሚደረግበት ወደዚህ አስጠናቂ ሰፈር ውስጥ አይኑ እኮ ነው የወደዋል ልጁ ነው በጣም የሚወደው ልጁ ነው ጢሞቴዎስ። ግን ጢሞቴዎስም ታዘዘ። ለምን ታዘዘ? እግዚአብሔር እንደዚሁ አንድ ቀን አንድያ ልጁን ወደ ምድር ልኮታልና። ከዛ የተማረው ትምህርት ነው ይሄ ነው ወንድሞቼ፣ የአገልጋይ ወዴንነት ይሄ ነው ለተቸገሩ መድረስ። በእውነት እግዚአብሔር በአገልግሎት ሲያስነሳል እግዚአብሔር ታች ወርደን ለወደቁ ሰዎች ጫማ እንድንወርድ እንጂ የጠራን ሐዘናቸው ሐዘናችን ጭንቀታቸው ጭንቀታችን ይሆን። የጳውሎስ የፍቅር ምንጭ ወገኖቼ፣ እግዚአብሔር ሲወዳችሁ ሰው ነው የሚሰጣችሁ፣ ሰው ይስጣችሁ። አረ ጮክላችሁ ሰው ምንድነው? እግዚአብሔር ሲወዳችሁ ሰው ይስጣችሁ። የቤተክርስቲያን ትልቅ ሀብቷ ምንድን ነው ብትሉ ብሩ አይደለም። የቤተክርስቲያን ሀብቷ ሌላ ሌላ ነገር። የቤተክርስቲያን ሀብቷ አገልጋዮቿ። ታመን በችግራችን በሀዘናችን በፍጥነት ሊደርሱልን የሚያስፈልጉ ሰዎች አትፈልጉም? የመጽናናት ቃል የሚነግሩን ሲጨንቀን ስልካችንን አንስተን የምንደውልባቸው አትፈልጉም? ግራ ግብት ሲለን ለቤቱ አልሄድ ሲለን ማን ነው የሚያጽናና? እንግዲያውስ የፍቅር እርምጃ የሚሄዱ ሰዎች አብዛልና። ከአፍ ያለፈ በተግባር የሚገለጥ ፍቅር ቢያስፈልግ ወደ ሞት ቀጠና የሚያስኬድ በእንደዚህ አይነት ሞዴል አገልጋዮች የተመሰረተች ቤተክርስቲያን ሞዴል ምእመን ማፍራት ማ ግድ ነው። በእንደዚህ ራሳቸውን በሰጡ አገልጋዮች የተመሰረተች ቤተክርስቲያን ምእመኖቹ አይነኛ ናቸው። የተካፈሉት ፍቅር ፍቅር ነው። ስለዚህ ለተሰሎንቄ ሰዎች እነሱ ላሉበት ጉዳይ ትክክለኛው ሰው ነው የተላከው። ማ ጢሞቴዎስ። ለምንድን ነው የተላከው? ልፍጠው። ስለ እምነታቸው ሊያበረታቸውና ሊመክራቸው የሚችል አገልጋይ ቢኖር ጢሞቴዎስ። በእርግጥም መከራው በሕይወታቸው የተለመደ ስለሆነ አስጨናቂ ስለሆነ በዚህ ቁጥር 3 ላይ እንደዚህ ይላል፣ በዚህ መከራ ማንንም እንዳይናወጥ ለዚህ እንደተመረጠ ራሳችሁ ታውቃላችሁ ይላል። የተሰጠው አገልጋዮች ዋጋ ለመክፈልና የክርስቶስን ቤተክርስቲያን ሊገነቡ ሊያጽናኑ ሊያበረታቱ የተሰጡ ናቸው። የዘመኑ አገልጋዮች ናቸው የተገላበጡት። ከሕዝቡ ጋር ዋጋ ለመክፈል የሚጨክሙ አገልጋዮች። ስለዚህ የተላከበት ምክንያት ምንድን ነው ብትሉ እንዲያጸናቸው እንዲያበረታቸው። አስቲ አሜን አምጡ። የሚያጸኑን እግዚአብሔር ያብዛልን። እውነት እዚህ ውስጥ እግዚአብሔር ያስነሳ። ምንድን ነው ያስነሳ እኮ ነው ያሉት። ትናንትኛ ማታ እዚህ በጣም ያለቀስነው አገልጋዮ ተያይዘን እግዚአብሔር ከሌላ ቦታ አንፈልግም፣ እዚህ ያስነሳ። እንባ የሚያብሱ እዚህ ይነሱ፣ የሚደርሱ እዚህ ይነሱ፣ ነቢያት ይነሱ። ነቢይ ከውጭ ሳንጠብቅ ይምጦሽ ከውጭ እሱ ላንቃወም፣ ግን ከዚህ ያስነሳት። ወደ ቅርብ የምናገኛቸው ሰዎች እቶሎ ድውል አድርገን ይወጋኛል ስትጁ ጫና ርጎ ልቀቅሚ የፈው ጸጋ እንትን አለው ብለን ግን ህብረን ከምንሄድ አረ ቤታችን እግዚአብሔር ያብዛለ። የፈለጋችሁ በዚህ ሳይድ ያላችሁ ናችሁ እናንተ በደንብ አጀምጡና ስሙ ይባላል። የሚያጽናኑን ይነሱ። በጣም ሐሴት የምናደርግባችሁ ስናያቸው ደስ የሚሉ አገልጋዮች፣ ሞገስ ያላቸው ስንጠጋቸው ሳቅሳቅ የሚያሰኙ አሜን አሜን የሚያሰኙ እግዚአብሔር እውነቴን ነው የምላችሁ እዚች ቤት ውስጥ ይፈልቃል። አሜን። ፖርኒሱ አዝሏል አለ የተባለው ትናንት ማታ ይፈሳል። አሜን። አሄ እንዴ
እንደሆነ ጅማት ቀርብ እንደሆነ አንቀር ወርግማንን ሰብረናል ተማማት እዚ ሰው አለ እንዴ አረ ከሰው ሰዎች አሉ ተዘስ አዎ ኢየሩሳሌም ሰው አለ እንዴ የሚበቃ አረ አሉ ብቁ ሰዎች አረ እንዲወራ አለ መንፈስ አረ ብቁ ሰዎች አሉ ሰዎች አሉ ጀግና ጀግና ሰዎች ካስፈልገም እንጠራለን ከቤት ጀመረን ይወጣን ይወጣው ደግሞ ቤት አሜን ሰሙይ ባርክ የሚያጽናኑ ሰዎች ነበሩ እንደ ጳውሎስ ጢሞቴዎስ ልኬላቸዋል ይያስገረመኝ ልንገራችሁና ወንድማችን እንያል የሚላቀው ሰው ይሄ እንደው እስቲ አይሰማም ጉባኤው እንዴ ደስ የሚል ስም ነው አሁን ምን ልከላቸዋል እንዴት ያለ ቀርበት ነው እንዴት ደስ የሚል ስም ነው ወንድም ስታስቡ ምን ታስባላችሁ ወደ ቤተሰብ አታስቡ ቤተሰብ አሁን እንኳን አተባው ዘመረከው ወንድማችሁ አይገርማችሁ እነኛ አዲስ ሰዎች ናቸው ፓስተርን ትናን እንልክላችኋለን አተባለ አተሰብም ቢሆን ፓስተር አትምን ታረ እነሱ አሰለ እነሱ ያስፈልጋቸው ወንድም አሜን መሰላችሁ ያ ያስፈልግም አይደለም እምላችሁ ምን ለማለት ፈልግ መሰላችሁ ከፈረሱ ጋሪው እየቀደመ ተቸገረ የልቅስ ቀርበት ያለው ነገር ስጡን እንጂ ምን ሰራላችሁ አለው እኔ ራሴ ለራስ ከምጨ እንዳትጠጉኝ ታረኳችሁ የልቅስ ለተጠጉኝ የምትችለው ወንድማችሁ ኃይል ቢያልፍብኝ በጄ ፎስ ቢያት ደግሞ ያልፋል ዘመን ይመጣል ሃሌሉያ በጄ ብዙ ነገር ቢያልፍ እዛ ጥጎናችሁ ልትፈሩኝ ሳይሆን ወንድማችን ብላችሁ ወታችሁ እንዲህ አይነት አገልጋዮች ብዙ አሜን ባጃቢ ማይሄዱ በጋርድ ማይሄዱ እንዳንነካቸው ዘንድሮማ እንደሱ ሆኗል በጋርድ ነው እኮ የሚሉት አጃቢ በጋርድ ኧረ በቃ ኢየሱስ በጋርድ ነው የሚሄደው ኢየሱስ የሚሄደው በደቀ መዝሙር ይኸውላችሁ ጌታ ኢየሱስ በምድር በነበረ ጊዜ አልነበረም አልነበረም አጋጣሚዎች ነው ምን ያደርጉታል አንነካ አሜን የሚነኩ ሰዎች ይስተን አሜን ወንድም ይሆን ጳውሎስ ጴጥሮስ በሁለተኛ ጴጥሮስ 3 ላይ የጌታችን ትግስት መዳናችሁ እንደሆነ ቆጠሩ ካለ በኋላ እንዲሁም የተወደደ ወንድማችን ጳውሎስ ደግሞ ጴጥሮስ ደብዳቤ ሲጽፍ ሐዋርያው አላለው ሐዋርያ አይደለም ነው ነው ግን አሁን ለነሱ ስፋር ማሰለኝ ወንድሞቼ ስራው እንጂ ስሙ ዋለኝ አረ እንስማማ አሁን እንዴ ምናም ጸጋ ተቃወማለ ምናም ዳትልኝ አላ ይያልኩ አይደለም ያለው እኔ ያልኩት ቦታው አይቀዳደም ነው ወንድምነቱ ይቀዳም ነው በወንድሞቹ ጸጋላ አው የነብይነት አቤት ወንድሞ ወሰን ውስጥ ያለ የነብይነት ጸጋ ምን ነው ይቀደመው እንቅረብ እንጂ ታይ ጳውሎስ ለተሰሎንቄ ላከላቸው ሰውዬ ወንድማችንን ለቀዋለሁ እንዴ የእግዚአብሔር ቃል ሲናገር በዕብራውያን 2:5 ላይ ጌታ ስለ ጌታ ኢየሱስ ሲናገር ወንድማችን ተብሎ ሊጠራ አላሰረም ወንድማችን ኮርስ የነገስታት ንጉስ ነው የጌቶች ጌታ ደግሞ ወንድሜ ነው ኢየሱስ ወንድሜ ነው ቀጥሎ ምን ይላል የእግዚአብሔር አገልጋይ ከኛ ጋር አብሮ በክርስቶስ ወንጌል ሰራተኛ ጢሞቴዎስ ማን ነው ብትሉ ወንድሞቼ እናቶቼ እግዚአብሔር አገልጋይ እግዚአብሔር አገልጋይ የተፈተነ ህይወት ነበረው ጢሞቴዎስ ለዚህ ነው በፊልጵስዩስ መጽሐፍ ላይ ሲናገር 2:19 ላይ ለፊልጵስዩስ ክርስቲያኖች ነገር ግን ኑሯችሁን ሳውቅ እኔ ደግሞ ደስ እንዲለኝ ፈጥኜ ጢሞቴዎስ ልልክላችሁ በጌታ ተስፋ አደርጋለሁ እንደሱ ያለ ስሙት ይቃል እንደሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንንም የለኝምና ሁሉ የራሳቸውን ይፈልጋሉ የክርስቶስ ኢየሱስን አይደለም ነገር ግን ልጅ ለአባቱ እንደሚያገለግል ከኔ ጋር ሆኖ ለወንጌል እንዳገለገለ መጥተን ታውቃላችሁ እርሱን ቶሎ ልከዋል የተፈተነ አገልጋይ ነው ተሰምቂ ነው አሜን እግዚአብሔር ይስጠን ተፈተነ ያለቁ ይስጠን
ስለዚህ ጳውሎስ ተሰሎንቄ ሰዎች የሚላቸው የመጀመሪያው ሐሳብ ይሄ ነው። ሰይጣን ፈትኗችሁ ይላቸዋል ቁጥር 5 ላይ። በቃ እምነታችሁ ከንቱ እንዳይሆን ብዬ ፈርቻለሁ ብሎ ጢሞቴዎስ ልኮላቸው ጢሞቴዎስ ሲያጽናናቸው ተመለከታላችሁ። የጳውሎስ የፍቅር ምን እርምጃ እስቲ በሉ። አንካችሁ ጫፍ ወደን እንዋደድ። እገሌ የተቸገረ ሲባል ለፍቅር ዋጋ እንክፈል። አሜን አሜን። የፍቅር ምን እወዳለሁ ካንደበት ያለፈ በተግባር የሚገለጥ ይሄን ነው ተሰሎንቄዎች ያዩት። የፍቅሩ ጫፍ ነው ወደዚህ የሞት ቀጠና የተላከበት ምክንያት አንደኛው እሱ ነው። ሁለተኛ የጳውሎስ ደስታ ላሳያችሁና በፍጥነት የጳውሎስ ደስታ ቁጥር 6 ላይ ማቺስ። የጳውሎስ ደስታ የኛ ደስታ እንደሚሆን አላውቅም ወይ ጳውሎስ አዘን የኛ አዘን እንደሚሆን በተሰሎንቄ ምን ያህል ጊዜ እንደቆየ አናውቅም። ጳውሎስ ጢሞቴዎስ ግን ተመልሶ መጣ ጨርሶ አገልግሎቱ ፈቁጥር 6 ጀምሮ ተመልከቱ። አሁን ግን ጢሞቴዎስ ከእናንተ ዘንድ ወደኛ መጥቶ ስለ እምነታችሁ ስለ ፍቅራችሁ የመስራችሁ ብሎ በነገረ ጊዜ እኛ መናያችሁ ዘንድ እንደምናፍቅ ታዩ ዘንድ እየናፈቃችሁ ሁሉ ጊዜ በመልካም እንደምታስቡን በነገረ ጊዜ ሰማችሁ። የጳውሎስ ምን ደስታ መልካም ዜና ይዞልን መጣ ይመስለኛል። በሐዋርያ ሥራ 18 ላይ በቆሮንቶስ እንደተገናኙ እግዚአብሔር ቃል ይናገራል። ጢሞቴዎስም አገልግሎቱን ጨርሶ ከተሰሎንቄ ወሄዷል ቆሮንቶስ እዛ ተገናኙ። ስለዚህ ቢለው ስሙት ከእናንተ ዘንድ ወደኛ መጥቶ ስለ እምነታችሁ ስለ ፍቅራችሁ የምስራች ነገረን። እጅግ አሳስቦት የነበረው ጳውሎስ እጅግ በጣም አስጨንቆት የነበረው ጳውሎስ በተሰሎንቄ ያሉ ክርስቲያኖች የእምነት ጉዳይ ፍቅራቸው ጉዳይ ወለተኛ አገልግሎቶች በቤተክርስቲያናችን ሲበዙ የሚያሳስባቸው እምነታቸው ነው። ወለተኛ አገልግሎቶች በቤተክርስቲያናችን ውስጥ የበዙ ሲሄዱ የሚያስጨንቀን ጉዳይ ምን ነው ቢባል እምነት። እህቴ ውስጥ እምነቷ እንዳይወድቅ ነው ማለት ነው። ሌላ ነገር አንምረው ወንድሜ ውስጥ ፍቅር እንዳይጠፋ ጳውሎስ ይሄን ሰማናል። ይሄን ስለሰማን በጣም ነው ደስ ያለናል። ሊነሱ የሚገባቸው ብዙ ነገሮች አሉ እነት ነው። የመሰብሰብ ያዳራሽ ማጣት ስሙ እየተሰደበ እሱ ግን አላስጨነቀው ያስጨነቀው የመመኑ እነት። ወንድሞቼ እናቶቼ ከምንም በላይ እርስ በርስ ሊያሳስበን የሚገባው ያንዳችን እምነት መጥፋት የፍቅር መጉደል። ሌላው ቀሪ ሌላው የሚጨመር ነገር ጳውሎስን ያሳስበው ሌላው በጣም የገረመኝ እዚህ ላይ ጳውሎስ በጣም የተደሰተበት ናፍቆታቸው ጥሏቸው ወጥቷል አይደል? ጥሏቸው ሄዶ ያለ ግን እነሱ ይናፍቁት ነበር። ይሄ ሲሰማ እኔ ለአንቺ እንደምናፍቅ እናንተ ትናፍቃታችሁ። ወንድሞቼ እናቶቼ ይሄ ደስታ ይብዛል። አሜን። የጳውሎስ ደስታ ይሄ ነው። እርስ በርሳችን ፍቅራችን ሲበዛ እምነታችን ሲጠነክር እንጂ እምነት እየወረደ ሲመጣ ሊያሳስበን ይገባል። የመጨረሻው ልንገራችሁ የጳውሎስ ጸሎት ቁጥር 11 ላይ ይሄ ከሰማ በኋላ ጳውሎስ ስለ እምነታቸው ሰማ፣ ስለ ፍቅራቸው ሰማ፣ ስለ ናፍቆታቸው ሰማ። በጣም ደስ አለው። እንደገና ለነያችሁና በእምነታችሁ የጎደለውን ለመሙላት ሌሊትና ቀን ቁጥር 11 ጀምሮ እጅግ ተክተን እንጸልያለን። የጳውሎስ ጸሎት አሁን ይሄን ሰማ። እምነት እንዳላቸው ሰማ፣ ፍቅር እንዳላቸው ሰማ፣ ናፍቆት እንዳላቸው ሰማ። አሁን የጎደለውን ደግሞ ለመሙላት አሁን ወደ ጸሎት እንገባለን። አሜን። እንዴት አገልጋይ ነው። በሉ ቻው ቻው፣ በቃ ዛሬ ከደረሳችሁ ቻው አላለም ያለ። አሁን ደግሞ ጥሳችሁ ልትሄዱ ወደ ክርስቶስ ሙራት እንድትጠጉ አሁን ጸልያለሁ። ጸሎቱን ሶስት ነገር ላንሳና ተቀልላለሁ። የመጀመሪያው እንደሚላችሁ ተቃላችሁ በአምላካችን አባታችን ራሱ ጌታችን ኢየሱስ ክርስቶስ ወደ እናንተ መንገዳችንን በራሱ ምንም ማድረግ እንደማይችል ሁሉ ጊዜ የሚገባው ሰው ቢኖር ጳውሎስ ተንታችሁኛ። በራሱ ምንም ማድረግ እንደማይችል ሁሉ ጊዜ የሚገባው ሰው ጳውሎስ ተሰሎንቄ ሲያስባቸው ብላለ እሱ ራሱ አምላካችን መንገዳችንን ወደ እናንተ ምን ያርግልን
እግዚአብሔር ላይ የሞደቅ ነገር ፕሮግራም እሱ እጅ ላይ ያለው የሚያንቀሳቅሰን እሱ ነው። ለቀድሞም እኮ ለዚህ ከተማ የመጡት አስተውላችሁ ሆነ ሐዋርያ ሥራ ምዕራፍ 14 15 16 ላይ ናቸው አንብቡ። የመጡት እኮ በመቄዶንያ አንድ ሰውዬ በራይ እየጮኸ አይደል? እነሱማ እኮ ወደ ቢታንያ ሊሄዱ ፈለጉ፣ የጌታ መንፈስ ከለከላቸው። ወደ እንትን ሊሄዱ ፈለጉ፣ የጌታ መንፈስ ከለከላቸው። ታዲያ ወዴት ነው ብለው ሲጠብቁ ምዕራፍ 16 ላይ አንድ የመቄዶንያ ሰው በሌሊት በራይ እርዳን እያለ ሲጮህ አሳየው ለእግዚአብሔር ለጳውሎስ ሲያሳየው፣ አሃ እግዚአብሔር ወደዚህ ነው የጠራናል። እውነት ነው፣ በርን የሚከፍት ጌታ ነው። አሁን ያኔ በር የከፈተልን ጌታ አሁንም መንገዳችንን ምን ያርገው? እግዚአብሔር መንገዳችሁን ያርና። አስቀድሞ በር የከፈተ እሱ ቀጥሎም የሚከፍት እሱ። ሁለተኛውና ሶስተኛው ነገራችሁ ወደ ጸሎት ጋብዛችኋለሁ። ባይብላችሁን ቁጥር 12 ላይ እኛ ለእናንተ ፍቅር እንዳለን ሁሉ አላችሁ። ጸሎቱን ስሙ። እኛ ለእናንተ ፍቅር እንዳለን ሁሉ እርስ በርሳችሁ ያላችሁ ፍቅር ጌታ ያብዛላችሁ ያትረፍርፍላችሁ። ሰው ነው አሜን የሚሉት። እናንተ ምን አለባችሁ እኔ ቀልጬ እዚህ ሰማችሁት ያለው ባካችሁ ተሰሎንቄዎች አልፈው ሄደው ሰማይ ላይ ያሉት አሁን እዚህ ያለኛ እየተናገረ ነው። አሜን። እስቲ አሜን በሉ። አሜን። ያብዛላችሁ ሲባል አሁን እነሱ ነው። አሜን። ለእኛ ነው እንጂ ያብዛላችሁ ትላላችሁ እነሱ ላይ ናቸው። ስለዚህ እንደገና አላምነው። እኛ ለእናንተ ፍቅር እንዳለን ሁሉ እርስ በርሳችሁ ያላችሁ ፍቅር ጌታ ያብዛላችሁ ያትረፍርፍላችሁ። አሜን። አገልጋዮቻችን በዚህ ነው የሚባርኩናል። እየበዙ አገልጋዮቻችን ሲመጡልን የሚባርኩን የሚጸልዩልን ለዚህ ነው። ምን የሚለውልን? ያብዛል ፍቅር፣ ያትረፍርፍል ፍቅር። እውነት ነው እኮ እምነት፣ ተስፋ፣ ፍቅር። እነዚህ ሶስቱ ጸንተው ይኖራሉ፣ ለዘላለም ይትጋሉ ይኖራል። ፍቅር ይብዛላችሁ፣ ይትረፍረፍላችሁ። እውነት በተረፍረፍ ታውቃላችሁ? ጌታ ደቀ መዛሙርቱ ምግብ ካበላቸው በኋላ 12 መሶብ ምን ሆነ? ተረፈ፣ ተትረፈረፈ ያትረፍርፍል። አሜን። የሚበዛ ፍቅር እዚህ ቤት ይብዛ። አሜን። የመንፈስ ቅዱስ መገኘት የሚያደርገው የሚበዛ ፍቅር። አሜን። ሰው ገብቶ አይወጣ እዚህ ቤት። አሜን። አቤት አቀለጡኝ የሚልበት ፍቅር። አሜን። ስለዚህ ጳውሎስ ጸሎት ተመልክቶ ለተሰሎንቄ ሰዎች ቀደም መጀመሪያ የፍቅሩን እርምጃ አየን፣ ሁለተኛ ደስታውን አየን፣ እምነታቸው ፍቅራቸው ምናምን አይቶ አሁን ደግሞ ጸሎቱ ስትመለከቱ ያቀናል፣ ፍቅር ይብዛል። ሶስተኛው ላይ የመጨረሻው ከወንድሞቼ ጋር ዋናው የምንናገርበት ሀሳብ እሱ ተናግሮ ለጸሎት ጋብዛችሁ ሶስተኛ የጸለየላቸው የህይወት ቅድስና እንዲኖራቸው ይሄ ነው አሳረገ ጌታችን ኢየሱስ ክርስቶስ ይላል። ከቅዱሳኑ ጋር ሲመጣ በአምላካችን በአባታችን ፊት በቅድስና ነቀፋ የሌለበት አድርጎ ልባችሁን ያጽና። ኢየሱስ ክርስቶስ ይገለጣልና አላቸው። ለምን ነግረናችኋል? በአንደኛው ተሰሎንቄ መጽሐፍ ውስጥ አምስት ምዕራፍ አለ። በአምስቱ ምዕራፎች ውስጥ መጨረሻ ላይ ሲጨርስ ኢየሱስ ይመጣል፣ ኢየሱስ ይመጣል እያለ ነው የሚጨርሰው። እዚህ ላይ ብላችሁ ሚላቸው ምንድን ነው? የህይወት ቅድስና እንዲኖራቸው ኢየሱስ ይገለጥ፣ ነቀፋ የሌለበት ህይወት ይዛችሁ እንድትገለጡ። ስለዚህ ጸልይላቸው። ዛሬ ነው እንደሱ ነው የምናደርገው። ወንድሞቼ እና እህቶቼ ጌታ ኢየሱስ ይገለጣል። አሜን። ጌታ ኢየሱስ ይገለጣል። ጌታ ኢየሱስ ሲመጣ ግን በፊቱ እንዴት ነው የምንቆመው? ተሰሎንቄዎች የተጸለየላቸው ጸሎት ይሄ ነው። ኢየሱስ ይመጣ፣ ሲመጣ ግን በፊቱ በቅድስና በንጽህና ነውር አልባ ሆነን እንድንቆም በየቀኑ ራሳችን እንድንመረምር። እዚህ ነው ተሰሎንቄ አምስት ላይ ላችሁ ታነቡት፣ የሰላም አምላክ ሁለንተናችሁን ይቀድስ፣ ኢየሱስ ክርስቶስ ሲመጣ ነገራችሁ ሁሉ በዛ በቃ በቅድስና ይጠበቃል። ዛሬ ጋብዛችኋለሁ፣ ኢየሱስ ይመጣል። አሜን። ኢየሱስ ይመጣል። ህይወት እንዴት ነው? ህይወት እንዴት ነው? ፍቅር እንዴት ነው? የበዛ ፍቅር አለ? የተትረፈረፈ ፍቅር አለ? ወንድሞቼ እና እህቶቼ እስቲ ትንሽ ቆም ብላችሁ አንገታችሁ ዝቅ አድርጋችሁ አስቡ። ኢየሱስ ይመጣል። አሜን። ጌታ ኢየሱስ በቅርብ ይመጣል።
ነቀፋ የሌለበት ኑሮ ይፈልጋል። ይመጣል። ኢየሱስ ይመጣል። አሜን። ኢየሱስ ይመጣል። አሜን። ነቀፋ የሌለበት ኑሮ አለ።